እንግዲህ ዛሬ በጥሩ ሀሳብ የሰነዘረውን አቻሜል ታምሩን ጽሁፍ አንብላቸዋለ እና በዚህ በዩትዩብ ሰብስክራይብ እያደረጋችሁ እንድትከታተሉ ከዚህ በኋላ ተከታታይ የሆነ ፕሮግራም እንሰራለን ሰሞኑን እንደምታውቁት የኦሮሞ ዘፋኝ አንድ አጫሉ እንደሳ የሚባል አንድ ዘፋኝ ሞተ ተብሎ ከፍተኛ የሆነ ረብሻ ከፍተኛ የሆነ ግድያ በአማሮች ላይ እየተከናወነ ነው አማሮች እስከ ነፍሳቸው እየተገደሉ ያለበት ሁኔታ ነው ያለው እና ይሄ በጣም አሰቃቂ ግድያ ነው አንዳንዶችም በዛ በቄሮ በሚባለው አስተሳሰቡ የተዛባ ከየትኛው ፕላኔት እንደተፈጠረ የማይታወቅ ኃይል ምንም የማያውቁ ፖለቲካም የማይገባቸው ኑሯቸውንም በትጋትና በፍርሃት በስጋት የሚኖሩ ህልፕለስ የሆኑ ሰዎችን ረዳት አልባ የሆኑ ሰዎችን በሳት እያቃጠሉ ነዳጅ እያርከፈከፉ እጅግ መራራና ስጠሊታ በሆነ መልኩ እየገደሏቸው ነውና። ይሄንን ህዝቡ እንዲያውቀው ለማድረግ እንጥራለን አቻም የለህም ሁኔታውን የተገነዘበ ስለመሰለኝ በክፍል አንድ ጽሁፍ ላይ ያቀረበውን ጽሁፍ ተመልክቸዋለው ስጠብቀው ነበር ምን እንደሚል እሱን ነበር ምጠብቀው እና በዚህ ጽሁፉ ጥሩ የሚባል ጽሁፍ ማለት ሁኔታውን የተረዳ እንዳለ ገብቶኛል እና የተረዳበትን መንገድ አስቀምጦታል አሁን አነብላችኋለሁ ማለት ነው

እጅግ ዘግናኝ የሆነ ግድያ ነው የሚገሉትና ሁላችሁ እንድታውቁት በማለት ነው እንግዲህ የምናቀርበው ኢትዮጵያ ወደት በክፍል አንድ ጽሁፉ ነው በ16ኛው መቶ ክፍለ ዘመን በጓመው መነኩሴ በአባ ባህር የተጻፈውን ዜናሁ ለጋላ እያነበበ ሁሉ ዛሬ በኢትዮጵያ ምድር ኦሮሞ ባልሆኑ ነገዶች ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል መጽሐፉ በትዝታ 400 ዓመትን ወደኋላ መልሶ ታሪኩ በታሪክ የተነገረንን የተነገረበትን ዘመን የኖሩ ያህል የሚፈጥረውን ስሜት ዛሬ እየኖረው ያለው ያለው ያህል ቢሰማው አይፈረድበትም ይላል የኦሮሞ የገዢ መደብ። የሆነው ሉባ የጭካኔ ባህል የገዢ መደቡ ሉባ ለመሆን በሚያካሂደው የቡታ ጦርነት የሚፈጸመው አረመኒያዊ ጭካኔ ሁሉ ዛሬ ቄሮነን የሚሉ አይምሮ አልባ መንጋዎች ከሚያካሄዱት ጋር አንድ አይነት ነው ይለናል አይናችን እያየ በወገናችን ላይ ሲፈጸም የምናየው ጭካኔ ሁሉ ገዳ የሚባለው የኦሮሞ ገዢ መደብ ወታደራዊ ስርዓት ተቋማዊ ያደረገው ወይም በእንግሊዝኛው ካልቸር ኦፍ ቫዮለንስ ውጤት ነው የገዳ ስርዓት ከሌሎች ወታደራዊ ስርዓቶች የሚለየው በምርኮኞች ላይ ሳይቀር ሪቹዋላይዝድ የሆነ ወይም ደግሞ ካልቸር ኦፍ ቫዮለንስ ተቋማዊ ማድረጉ ነው ሌሎች ወታደራዊ ስርዓቶች ጠላት እንኳ ቢሆን የምርኮ አያያዝ ስርዓት አላቸው በገዳ ስርዓት ግን ኦሮምኛ የማይናገር ሁሉ መጥፋት ያለበት ጥላት ነው በገዳ ስርዓት በፊት የነበረው ሉባ ያልወረረውን ያልወረረ ያልወረረውን ያልወረረ ያላጠፋውን ያላጠፋ ያልዘረፈውን ያልዘረፈ ያላወደመውን ያላወደመ የሉባ መሪ ወይም አባገዳ መሆን አይችልም ዛሬ በሀገራችን የምናየው የኦሮሞ ያልሆነውን ማቃጠል ማውደም ሰላማዊ ሰውን በጭካኔ መግደል ቤተ ማቃጠል መዝረፍ ወዘጠ ሁሉ የገዳ ስርዓት ተቃውማዊ ያደረገው የኦሮሞ የገዢ መደብ ካልቸር ቫዮለንስ ውጤት ነው እኔ በበኩሌ የጃዋር አምሮ የለሽ መንጋ ኦሮሞ ባልሆነው መንጋ ህዝብ ላይ እያካሄደው ያለውን ጭካኔ ስመለከት አባባሪ በመጽሐፍ መልክ ትተውልን ያለፉትን ፊልም በአይነ ህሊናዬ የማየው ያህል ተሰምቶኛል በመሆኑም ዛሬ እየተካሄደ ያለው ሁሉ የኦሮሞ የገዢ መደብ ወታደራዊ ስርዓት የሆነው የገዳ ስርዓት ተቋማዊ ያደረገው ሪቹዋላይዝድ የሆነው ካልቸር ኦፍ ቫዮለንስ ውጤት ነው በአጭሩ ናዚ ኦነግ በጥንቱ የኢትዮጵያ ሰላማዊ ህዝብ ላይ እያካሄደው ያለው የዘር ማጥፋት ዘመቻ ባለፉት መቶ ዓመታት የመጣንበትን የኢትዮጵያን ታሪክ በቅጡ ባለማወቃችን እና ባለመገንዘባችን የፈጸምነው ኃጢያት እያስከፈለን ያለ ከፍተኛ ዋጋ እንደሆነ አድርግ ይገነዘበዋለ ይላል የጥንቱ የኢትዮጵያ ህዝብ ሰፋሪና መጤ እየተባለ በህገወጥ ወራሪዎች የዘር ማጥፋት እየተካሄደበት ያለው አውሮፓውያን ላቲን አሜሪካና አፍሪካን መውረር ከጀመሩ በስንት ዘመናት በኋላ ወደ ኢትዮጵያ በገቡ ህገወጥ ወራሪዎች ነው ኢትዮጵያዊ አይደለንም እያሉ በኢትዮጵያ ምድር የተተከሉ የጸረ ፋሽስትና የጸረ ቅኝ ግዛት ምልክቶችና የኢትዮጵያና የአፍሪካ አባቶች የሆኑ ጀግኖችን ሀውልቶች ሲያፈርሱ የገዳ ስርዓት ተቋማዊ ባደረገው የኦሮሞ የገዢ መደብ ካልቸር ቫዮለንስ እየተመሩ አውዳሚ አርሜንያዊና ጭካኔ የተሞላበት የዘር ማጥፋት ዘመቻ ሲያካሂዱ የሚውሉ ወራሪዎችን ማባበሉ ማብቃት አለበት የኢትዮጵያ ነባር ነገዶች እያጠፉ ከርስታቸው እያፈለሱ በህይወት የተረፉትን ገርባ ወይም ባሪያ እያደረጉ ቅርስ እያወደሙና ስልጣኔ እየደመሰሱ ወደ ኢትዮጵያ የገቡትን ህገወጥ ወራሪዎች ከነሱ በፊት አፍሪካንና ላቲን አሜሪካን የወረሩት አውሮፓውያን በወረራ የወሰዱትን ርስት ለአባቶቹ መልሰው ተነቃቅለው ከአፍሪካ ምድር እንደወጡ ሁሉ እነሱም ወደ አገራችን መጥተው ለፈጸሙት የዘር ማጥፋት ላጠፏቸው ነገዶች ለደመሰሱት ቅርስና ስልጣኔ ሁሉ ተጠያቂ ሆነው በወረራ ከመጡበት ጊዜ ጀምሮ እስካሁን ከርስታችን ላይ ላገኙት ጥቅም አፈላማ ከፍለው ርስቱን ለባለቤቱ መልሰው አገራችን ወደሚሉት ሊሄዱ እንደሚገባ ትግል መጀመር አለብን ይላል ይህ በጣም ጥሩ ሀሳብ ነው ርስታችንን ሰጥተን አንድነት ማምጣት ካልቻል ያለን የመጨረሻ አማራጭ እንደ ዋርካ የተንሰራፉበትን የአባቶቻችንን ርስት ለቀው ኦሮሚያቸው ከባሌ በታች እንዲፈልጉ ማድረግ ብቻ ነው ይህን በተፈጥሮ ህግም በእግዚአብሔር ህግም መሰረት አለው የደቡብ አፍሪካ ፓርላማ በ16ኛው መቶ ክፍለ ዘመን ወደ ሀገራቸው የገቡ ነጮች የወረሩትን የጥቁሮች መሬት ለቀው እንዲወጡ ሙሉ ለሙሉ ወስኗል ደቡብ አፍሪካ በደቾች የተያዘችበት ዘመን ኢትዮጵያም ከባሌ በታች በተነሱ በአባገዳ የሚመሩ ወራሪዎች የተወረረችበትን ዘመን ነው አንድ በተለይም የመጀመሪያዎቹ የአምስት አባገዳዎች ወረራ ማለትም የሜልባ የሙደና የኪሎሌ የቢ ፎሌና የምስሌ ወረራ ደቾች ደቡብ አፍሪካን ከወረሩበት ዘመን ጋር ይገጥማል የደቡብ አፍሪካ ጥቁሮች በ16ኛው መ ክፍለ ዘመን የተወረረውን ርስታቸውን ዛሬ ካስመለሱ ደቾች ደቡብ አፍሪካን በወረሩበት ዘመን በአባ ገዳ እየተመራ በተካሄደው ወረራ የተወረሩት ባሌ የዛሬው ባሌ ባሊ የዛሬው ባሌ ፈጠጋር የዛሬው አርሲ ደዋሮ የዛሬው ሀረርጌ እናሪያ የዛሬው ኢሊባቡር ቢዛሞን የዛሬው ወለጋን ወደ ነባር ባለቤቶቹ ሊመለሱ የማይችሉበት ምድራዊ ምክንያት ሊኖር አይችልም እንዲያውም የደቡብ አፍሪካ ፓርላማ ውሳኔ የተወረረብንን የአባቶቻችንን ባድማ ለማስመለስ ፕሬሲደንስ ሴት አድርጎልናል መነሻ ሁኔታን አመቻች የአውሮፓዎቹ ጥንታዊ አገር ስፔንም ዜጎቿ የአገራቸው ባለቤት ሆነው በሰላም የሚኖሩ ሪኮንኮስታ ባሉት እንቅስቃሴ ወራሪዎቹ ለብዙ መቶ ዓመታት የወሰዱባቸውን ርስታቸውን አንድ በአንድ በማስመለስ ነው እኛም ሪኮንኮስታ በማድረግ የወረረብንን የተወረረብንን ርስታችንን ማስመለስ አለብን ይህንን በኢትዮጵያ ቋንቋዎች ብቻ ሳይሆን በፈረንጆችም ቋንቋ በመጽሐፍ ታሪካችንን አለም እንዲያውቅ ማድረግ ይኖርብናል በሰልፍም ሆነ በሰልፍም ሆነ በአቤቱታ በምናደርገው ትግልና በምንሰጠው ምላሽ ሁሉ በኢትዮጵያ እምብርት ላይ የበቅለው ኦሮሚያ የሚባለው እባጭ አባገዳዎች ገዳዎች በየስምንት ዓመቱ በታች ካለው አገራቸው ተነስተው ነባሮቹን የኢትዮጵያ ነገዶች ባገራቸው ላይ እያጠፉና ገበሮ እያደረጉ የተጋፍጧቸውን ከርስታቸው እያፈለሱ በትእዛዝ ማንነታቸውን እየቀየሩ እየቀየሩና የገቡበትን ስልጣኔ ሁሉ እያጠፉ እንደ ዋርካ ተስፋፍተው በወረራ የያዙትን ክፍል የአገራችን ክፍል እንጂ ኢትዮጵያ የራሷ ያልነበረን አንድ ኢንች የሰው መሬት ወራ እንደማታውቅ መናገር አለብን የመለስ ዜናዊ አማካሪ የነበረው የሲአ የሲአኤው ፖል ስለ ኦነግና በአጠቃላይ የኦሮሞ ፖለቲካ ስለተመሰረተበት የውሸት ታሪክ እንደጻፈው ኢትዮጵያም ሆነ ከኢትዮጵያ ውጭ ያሉት ኦነጋውያን ያሻቸውን ሊቀረሹ ይችላሉ ኦነጋውያንን ገና ጫካ ጀምሮ የሚያውቃቸው ፖል እንደ አውሮፓውያን አቆጣጠር በሃምሌ 30 ቀን 1992 ለመለስ ዜናዊ የጻፈው ረጅም ደብዳቤ ስለ ኦነጋውያን ተረተረት የሚከተለውን ጽሁፍ ጽፎ ነበር ይህ ጽሁፍ በእንግሊዝኛ ነው በተቻለ መጠን ላነበ ሞክራለው ትርጉምም ስላለው ትርጉሙም አነበዋል ዘኦኤልኤፍ ትራይስ ቱ ሪፕሬዘንት ኦሮሞ አስ ቪክቲማይዝድ ባይ ምኒሊክ ኔቨር ጊቨን ጀስቲስ For their sufferings. They are entitled to their own view of their history, but they cannot require other Ethiopian peoples to accept this. Much of their history is selective mythology. They forget that, in historical terms, the Oromo are one of the newest underlined in the original. document ايه newest متلوه underlined لات newest people in Ethiopia Europeans in North America and whites in South Africa have occupied their territories longer than the Oromo in most regions of Ethiopia يلا ايه Paul Hens, CIA سو so, no. የመለስ ዜናዊ አማካሪ የጻፈው ማለት ነው ትርጉም አለው ትርጉሙ ኦነግ ኦሮሞን በምንሊክ የተጠቃና ለደረሰበትም ጥቃት ፍትህ ያላገኘ አስመስሎ ለማቅረብ ይጥራል ስለ ታሪካቸው የራሳቸውን አመለካከት ሊኖራቸው መብታቸው ነው ነገር ግን ሌሎች የኢትዮጵያ ህዝቦችን እንዲቀበሉት መጠየቅ አይችሉም አብዛኞቹ ታሪካቸው የተመረጠ ተረት ነው በታሪክ በነባርነት አንጻር ኦሮሞ በኢትዮጵያ ውስጥ ካሉት ነገሮች ሁሉ በጣም አዲስ መጤ አዲስ ገብ ህዝብ መሆኑን ረስተውታል አውሮፓውያን ወደ ሰሜን አሜሪካ እና ነጮች ወደ ደቡብ አፍሪካ የገቡበት ጊዜ ኦሮሞዎች በአብዛኛው የኢትዮጵያ አውራጃዎች ከሰፈሩበት ጊዜ ይረዝማል ፖልሄንዝ እንዳለው ኦነጋውያን ተረት ተረት እየፈጠሩ ታሪክ ነው እየፈጠሩ ታሪክ ነው ይሉናል ከ16ኛው መቶ ክፍለ ዘመን በፊት ኦሮሞ ኢትዮጵያ ውስጥ ይኖር ነበር ይሉናል ኦሮሞ ነባር ህዝብ ነው እያሉ የሌለ ልብ ወለድ የሚፈጥሩበት ምክንያት ህዝባችን የሚሉት የሰፈረበት ምድር የሌሎች ኢትዮጵያውያን አጽመ ርስት ስለሆነባቸው ነው እቾት ታዲያ ተረተራታቸውንም የሚቀረሹ በሰው ርስት ላይ ተሁኖ አይደለም ተሁኖ መሆን የለበትም ነበር በወረራ ገብተው ባለርስት ያደረጋቸውን ኢትዮጵያ ትፍረስ ሲሉን ኦሮሚያ የሚባለው በወረራ የተፈጠረ ኤምፓየር ፈርሶ እርስት ለባለቤቶቹ የአውራጃዎቹ ስም ወደ ጥንት መሰረቱ እንዲመለስ ትግል የማንጀረምርበት ምድራዊ ምክንያት ምን ሊሆን ይችላል ሊኖርስ ይችላል ወይ ብሎ ይጠይቅና ይጨርሳል ጽሁፉን በጣም ነው የምናመሰግነው ወንድማችን አቻሜ ልታምሩ ይህንን አማሮች እንዲሰሙት አድርጉልኝ በጣም ነው ማመሰግነው እግዚአብሔር ስጥልኝ አመሰግናለሁ